የጨቅላ ህፃናትን እንቅልፍ ማስተካከልና ሰዓቱን መጨመር የምንችልበት 10 ዘዴዎች ነገራችሁ። ሰላም ደናችሁ ዶክተር ፋሲል ነኝ የህፃናት ስፔሻሊስት ሐኪም በዛሬው ቪዲዮ ስለ ጨቅላ ህፃናት እንቅልፍ መቸገርና መፍትሄዎቻቸው እናወራለን። የጨቅላ ህፃናት እንቅልፍ ብዙዎች የሚጨነቁበት ነገር ነው። በመጀመሪያዎቹ 3 ወራት ደግሞ ሰርካዲያን ሪትም የሚባለው ነገር ገና ስለማይገባቸው በተለያየ ሰዓት ይነቃሉ ይተኛሉ ቀንና ማታም ስለማይለዩ በጣም ለወላጅ በጣም ከባድ ነገር ነው የሚሆነው። ልክ ከ4 ወር እስከ 6 ወር ደግሞ ጥሩ ተስተካከለ ስንል መልሰው ደግሞ ስሊፕ ሪግሬሽን የሚባል ነገር ያ ማለት መልሰው እንደመጀመሪያ የመሆን ነገር ያጋጥማቸዋል። ይህ ነገር ታዲያ ከተከሰተ ምን ማድረግ አለብን? ህፃናትን ለማስተኛት የሚረዱ ብዙ አይነት የቲቺንግ ወይም ስሊፕ ቲቺንግ ሜቶዶች አሉ። ከነዚህ ውስጥ የተሻለው የትኛው ነው እና በቀላሉ ደግሞ ማስተኛት የምንችልበት ወደ 10 መፍትሄዎች አሉ። እነዚህን በዛሬው ቪዲዮ ነግራችኋለሁ። አብራችሁን ቆዩ። ይህ ብሮኪድስ ዩቲዩብ ቻናላችን ነው። እንደምታውቁት ዩቲዩብ ቻናላችን ለእናንተ ወላጆች በጣም ወሳኝ ነው። መረጃ እየሰጠን የሚገኘው ሰብስክራይብ ያደረጋችሁ፣ ላይክ ያደረጋችሁ ጥያቄዎቻችሁን አስፍሩልን። እንዲሁም ደግሞ ሃክ ስለተደረገ እንግዲህ የመረጃ ለብሶ እንዲደርስ ዋና መረጃው የምታገኙት ቪዲዮስ ሚለው ላይ ስትገቡ ነው። ብሮኪድስ ዋና ቻናላችን ሰርች ካደረጋችሁ በኋላ ዋናው የኛ ቪዲዮ የምታገኙት ሆም ፔጅ ላይ ሳይሆን እንደምትመለከቱት ቪዲዮስ ወይንም ፕሌሊስት ሚለውን ስትጫኑት እዛ ላይ ታገኝታላችሁ። ጨቅላ ህፃናት በመጀመሪያዎቹ 3 ወራት በአማካኝ የሚተኙት ከ14 ሰዓት እስከ 18 ወይም እስከ 19 ሰዓት ሊሆን ይችላል። ከ3 ወር እስከ 6 ወር ደግሞ ይቀንስና ከ14 እስከ 16 ይሆናል። ከዛ እየቀነሰ ይመጣና ለምሳሌ 3 ዓመት ልጅ በአማካኝ ከ10 ሰዓት እስከ 12 ሰዓት ሊተኛ ይችላል። እድሜያቸው በጨመረ ቁጥር የእንቅልፍ ሰዓታቸው እየቀነሰ ነው የሚሄደው። ሆኖም ግን የመጀመሪያዎቹ 3 ወራት በጣም አስቸጋሪ የሚባሉ ናቸው። ልክ 3 ወር ጀምሮ የራሱን የቻለ ፓተርን እየተከተለ ይሄዳል። ታዲያ ይሄን ፓተርን ለማስለመድ ራሱን የቻለ ዘዴ ያለው ይሄን ነግራችኋለሁ። ከዛ በፊት ግን የጨቅላ ህፃናትን እንቅልፍ የሚረብሹ ነገሮች ምንድናቸው? አንደኛ የሚረብሸው ነገር ጋዝ ነው። ሆዳቸው በጋዝ ሲሞላ መፍትሄው ምንድነው? ማስገሳት፣ የሆድ ስፖርት ማሰራት። የሆድ ስፖርት እንዴት ነው የምናሰራው የሚለው ነገር በነገራችን ላይ በሌላ ቪዲዮ ላይ ሰራሁላችሁ፣ ዛሬ ድጋሚ አንነግራችሁ። ያን ቪዲዮ ለማግኘት ከታች ያለው ብሮኪድስ የሚለውን ተጫኑና ከዚህ ቤት የሰራሁት ስለ ማስገሳት የሰራሁት ቪዲዮ አለ፣ 3 ዘዴዎች የሚል እዛ ላይ ታገኝታላችሁ፣ መጨረሻ ላይ ታገኝታላችሁ። ሁለተኛ የሚረብሻቸው ነገር ደግሞ በቂ ወተት አለማግኘት። አንዳንድ ጣና የታችሁ ከሆነ ትንሽ ይጠቡና ይተኛሉ፣ ድጋሚ ይነቃሉ፣ ትንሽ ይጠባሉ፣ ድጋሚ ይነቃሉ። ለዚህ መፍትሄ ምን መሰላችሁ? መጀመሪያ በደንብ ህፃናቱ በደንብ ማንቃት፣ በደንብ ማጫወት፣ ረዘም ላለ ሰዓት እንዲጠቡ ማንቃት ያስፈልጋል። ካላነቀናቸው አጭር ሰዓት ብቻ ይጠቡና ቶሎ ሊተኙብን ይችላሉ። ይህ ደግሞ ድጋሚ እንዲነሱ ያደርጋቸዋል። ሶስተኛ የሚረብሻቸው ነገር ደግሞ ዳይፐር ነው። ዳይፐር ሲሞላ በሽንትም ሆነ በሰገራ ከሞላ ጨቅላ ህፃናት ሊረብሹ ይችላሉ። ስለዚህ ያን እንዳይረብሻቸው በተቻለ መጠን ቶሎ ቶሎ ያለው ነገር ቼክ እያደረግን በሽንትም በሰገራም እንዳይሞላ ቼክ እያደረግን ማስወገድ ያስፈልገናል ማለት ነው። አራተኛ ሆድ ቁርጠት። የጨቅላ ህፃናት ሆድ ቁርጠት በጣም ከባድ ነገር ነው። አንዴ ከተከሰተ ረጅም ሰዓት ነው የሚያለቅሱት። ለማስተኛት በጣም ከባድ ነገር ነው። ይህንንም አሁን በሌላ ቪዲዮ ሰርቼላቸው ራሱ የቻለ ሌላ ቶፒክ ስለሆነ በሌላ ቪዲዮ ሰርቼላችኋለሁ። ሙሉ ቪዲዮዎችን ዋናው ቻናላችን ላይ ታገኙታላችሁ። ስለዚህ እንቅልፍ የምናስለምድበት ሜቶዶች ምንድን ናቸው? የመጀመሪያው ሜቶድና ብዙ ሰዎች የሚጠቀሙት ፌዲንግ ሜቶድ ይባላል። ያ ማለት እስከሚተኛ ድረስ ልጁን ሽሩሩ ማለት ሊሆን ይችላል፣ ማንቀሳቀስ ሊሆን ይችላል፣ መዘመር ሊሆን ይችላል። ብቻ እየቀነስን ድምፅ እየቀነስን ፌድ እያደረግን ስቲሙላዩን ፌድ እያደረግን እየቀነስን ማስተኛት ማለት ነው። ይህ የብዙ ወላጆች ዘዴ ነው፣ ለአንዳንዶቹ ግን ላይሰራም ይችላል። ሁለተኛው ዘዴ ደግሞ ፈርበር ሜቶድ ይባላል። ይህ ሜቶድ በፈርበር የሚባለው ሐኪሙ ኢንዴቨሎፕ ያደረገው ሐኪም ስም የተሰየመ ነው በነገራችን ላይ። ምንድነው ፕሪንስፕሉ? ህፃናት በደም ካጠገብናቸው በደም ካበላናቸው በኋላ ለብቻቸው አልጋ ላይ ማስተኛት እና ዞር ማለት። ሲያለቅሱ የመጀመሪያ ቀን በአምስት ደቂቃ ሄዶ ሪስፖንድ ማድረግ፣ እስከ አምስት ደቂቃ ግን ያልቅሱ እንደማለት ነው። ከዛ ሁለተኛ ሶስተኛ ቀን በተመሳሳይ አምስት ደቂቃ በአምስት ደቂቃ ካለቀሱ አምስት ደቂቃ ብቻ ነው የምንጠብቃቸው ማለት ነው። ከዛ ልክ ከአምስተኛ ቀን በኋላ ደግሞ 10 ደቂቃ እስከሚያለቅሱ መጠበቅ። ከዛ ከ15 ቀን በኋላ እያለ እየቀነሰ ደቂቃው ደግሞ እየጨመረ እኛ ኢንተርቪል የምናደርግበት ሄደን ሽሩሩ የምንልበት እና የምናቅፍበት ሰዓትን እያራዘን ነው እንሂድ የሚል ሜቶድ አለ። ይህ ነገር ለአንዳንዱ ይሰራል፣ ለአንዳንዱ አይሰራል። በእርግጥ ይሄ ነገር አከራካሪ ነው። ለምን ጨቅላ ህፃናት ባለቀሱ ቁጥር ቶሎ ሪስፖንድ ማድረግ አለብን የሚል አብዛኛው የህፃናት ህክምና የሚስማማው በዚህ ነው። ህፃናት እንዳለቀሱ ቶሎ ሪስፖንድ አድርጎላቸው ለምን አይምሯቸው እንዲረጋጋ ስሜታዊ እንዳይሆኑ በዙሪያቸው ያለው ነገር ሴኪውርድ እንደሆነና በደንብ የሚተማመኑበት ወላጅ እንዳለ እንዲያስቡ ኮንፊደንሳቸው ጥሩ እንዲሆን ቶሎ ሪስፖንድ ማድረግ ይመከራል እንጂ አምስት ደቂቃ ሙሉ
أصدق أمره يلك كسمت أبك عند سألت فير مسؤول عليهم يبقى قليل بزعل من البتم قل لنا تكسرة ما مكرت شلال سوستا يومو بيك أب ميتر ميبان لما على هي نجار لك سيالك زو كل هديك أم تشان تبك علن كذا نانا ساتو علن كوا بلنا شو ولا سكمي سانو جات لين تبك الناس تنيا تونا وين الناس كم تأشن على جات ولا زورن للعلن أهونم خالك كسودامو ملسن بولس بسوس ديك على سبوند نارا علن نانا ساتو علن لك ساتيلو الناس كم تعلن هي نجار الجن دايلم دو يتأكل مالي لال هونم جن أهونم لو المزات لا يسرع شلال يلو تبزو ميترو تشالو ጉግል ብታርውት በጣም ብዙ ሜትር ብቻ ብላንዱ ይሰራል ብላንዱ ላይ ሰራ ይችላል ዙሩ ዙሩ ለብዙ ህጻናት ግን የሚሰሩ 10 ፖይንቶችን አሁን ልንገራችሁ የመጀመሪያው ቀላሉ ነገር ስዋድሊንግ ይባላል ያ ማለት መሸፈን ጥቅልል ማለት በተለይ እጃቸው ጥቅልል አድርገን ደረታቸው ላይ ካስቀመጥ ነው ወይም ደግሞ ደረታችን እናረጋው ከሆነ ይሄ ስታርተር ሪፍሌክስ ይባላል ለህጻናት ላይ ልክ ሊነቁ ሲሉ ወይም ይወድሩ ሲሰሙ ብርግግ ብሎ እንደዚህ እጃቸውን ያንቀሳቀሳሉ ያ መንቀሳቀስ በራሱ ደግሞ ምን ያስከስታል እንቅልፋቸውን ሊረብሻቸው ይችላል ስለዚህ ያን ለመቀነስ እጃቸው ውስጥ አርጋችሁ ሽብልል አርጉ እግራቸው ግን ፍሪሊ ሞባይል መሆን አለበት ለምን የወገባቸው አጥንት በደንብ እንዲሰራና የወገባ አጥንት ውልቃት ወይም ይላል የአጥንት ውልቃት እንዳጋጠማቸው እግራቸው ፍሪ መሆን አለበት ወጥቶ እንደምትመለከቱት በቀላሉ መጠቅለል ይቻላል ከላይ ጥፍ አርገን ይዛለን መጀመሪያ እጁ የግራጁን ከዛ የቀኝ እጁን ከዛ ጥቅለል ለማድረግ እንደምትመለከቱት ይሄ በጣም ቀላል ዘዴ ነው ይሄን ተጠቀሙ ሁለተኛው ሜትድ ደግሞ ቀላይ ባግባው ዌክ ሳይክላች ወይም ዌክ ዊንዶ ላይ በሚነቁበት ሰዓት ላይ ባግባው ማጫውት በተወሰነ መልኩ ማድከም ረጅም ሰዓት ምናርከማቸው ከሆነ ጨቅላጣናት በተለይ እስከ 3 ወር ያሉ ህጻናት ከአንድ ሰዓት በላይ ንቁ ሆኖ መቆየት የለባቸውም ይላል ለምን እንቅልፋቸው ላይምሮ እድገታቸው በጣም ወሳኝ ነው ከዚህ በፊት እንዳልኳችሁ ለህጻናት አይምሮ እድገት 3 ነገሮች ያስፈልጋሉ አንደኛው እንቅልፍ ነው ሁለተኛው ምግብ ነው ሶስተኛው የቤተሰብ እንክብካቤና ፍቅር መስጠት ነው ስለዚህ እንቅልፍ በጣም ወሳኝ ነገር ስለሆነ እስከ 45 ደቂቃ እስከ 1 ሰዓት ባለው በቂ ነው በእሱ ላይ እንደምትመለከቱት የቴብል የተሰራው በየድሚያቸው ነው ምን ያህል ሰዓት መጫወት አለባቸው ምን ያህል ሰዓት የትኛው ሰዓት መመገብ አለባቸው የትኛው ሰዓት መተኛት አለባቸው የሚለው እዚህ ቴብል ላይ ታገኙታላችሁ ሶ በዚህ ቴብል መሰረት ልጆቻችሁን አለማምዱ ሆኖም ግን ይሄ ሜተድ ይሄን ቴብል ለሁሉም ላይሰራ ይችላል ግን ሞክሩት ሶስተኛው ዘዴ ደግሞ ሩቲን የሆነ የእንቅልፍና የቀን ውሎ መስራት ወይም ሩቲን አክቲቪቲ ማዘጋጀት የእንቅልፍ የሰዓትና የጨዋታ ጊዜ ማዘጋጀት ህፃናት ለምሳሌ 12 ሰዓት አካባቢ ሻወር ወይንም ገላቸውን ማጠብ ከዛ በኋላ ደግሞ ማጫወት መጻፍ ነገር ማንበብ ከዛ አራት ማብላትና ማስተኛት ሁሉ ጊዜ የሚለምዱት ከሆነ በዛ ሳይክሉት ወይ በዛ ውሽሩስ ሁሉ ይሄድላችኋል ስለዚህ ሩቲን የሆነ ነገር ስለሚሉ ህጻናት ተመሳሳይ ስኬጁል ብታወጡላችሁ ጥሩ ነው ማለት አራተኛ እጃችሁ ላይ ከማስተኛት ይልቅ አልጋችሁ ላይ ለማስተኛት ሁሌ መሞከር ያን ስናደርግ ግን ራስዎን የቻለ ጥንቃቄ ያስፈልጋል ለምሳሌ እየለቀሱ ቀጥታ ማስቀመጥ የለብንም ካባበላችሁ በኋላ ልክ ድሮሲስ ነው ያማት እንቅልፋችሁ እንደመጣ እርግጠኛ ከሆን ማፋሸግ ማዛጋት ወራችሁ ሙሉ እንደሆነ ካረጋገጥን በኋላ ቀስ አድርገን መጀመሪያ እናስቀምጣችኋለን አልጋችሁ ምንቀሳቀስ ቢሆን ደግሞ የተሻለ ለማስተኛት በጣም ቀላል ነው ነው ማይንቀሳቀስ ከሆነ ግን ያለው አማራጭ እጃችሁን ከማስለመድ ይልቅ ቀስ አድርጋችሁ አስቀምጣችሁ እዛ አካባቢ ሳትርቁ ማየቱ የተሻለ ነው የሚሆነው ራሱን ችሎ አንድ ጻን ሲተኛ እናንተንም አያስቸግራችሁ ማለት ነው አምስተኛ ዘዴ ፓሲፋየር ወይ ሜንጀራናት መጠቀም ይህ ለብዙ ጻናት ይሰራል ልክ እንቅልፋቸው ሲመጣ ፓሲፋየር መስጠት ከዛ ማስተኛት ብዙዎቹ እንቅልፍ ይወስዳቸዋል ስድስተኛ መንገድ ከማስተኛታችሁ በፊት ሁሉንም ነገር መጨረስ ለምሳሌ መጀመሪያ ዳይፐር መቀየር ዳይፐር ከቀየራችሁ በኋላ ከጸዳችሁ በኋላ ማጥባት ልክ ሲጠቡ ወደ እንቅልፍ የሚሄዳችሁ ነገር ከፍ ያለ ነው የሚሆነው አሁን ችግሩ ምንድነው ለማስገሳት ከፍ ስናረጋቸው አንዳንዶቹ በዛው ሊነቁ ይችላሉ አንዳንዶቹ ደግሞ ሳያገሱ ሊተኙ ይችላሉ ይሄ ብዙ ጊዜ የሚያጋጥም ነገር ነው ሆኖም ግን ተኝተውም እዚህ ላይ ሚይዘን ደረታችሁ መታመታ ብናረግ የተሻለ ነው የሚሆነው ሰባተኛው ፖይንትና ብዙ ወላጆች የሚሸወሩት ደግሞ ለሊት ላይ ሲንቆራጠጡ ወይም ሲንጠራሩ የነቁ መስሎም ቶሎ ማንሳት የለብንም ወይም የሆነ ትንሽ ድምጽ ስላሰሙ ትንሽ እንደማልቀስ ስላሉ ቶሎ ሄደን ሪስፖንድ ማድረግ የለብንም ለምሳሌ ምርር ያለ ለቅሶ ግን ካላቸው ሄደን ሪስፖንድ ማድረግ አለብን ማባበል አለብን ሆኖም ግን መወጣጠር አይናቸው አንድ ክፍት ሊል ይችላል ሊንቀሳቀስ ይችላል ይማት ግን ነቁማት ላይሆን ይችላል በተለይ ይሄ ራፒድ አይ ሙቭመንት ምን ለው የእንቅልፍ ሰዓት ላይ ህፃናት እንደዛ እየተወረጫጩ ራሱ ሊተኙ ይችላሉ ስለዚህ ቶሎ ሄደን ማንሳት የለብንም በደም እስከሚነቁ መጠበቅ አለብን ስምንተኛ ለማስተኛት ስትሞክሩ አይን ላይን ያላችሁን ኮንታክት መቀነስ አለባችሁ ልክ እንቅልፍ ሰዓታቸው ላይ ከአይናቸው ገሸሽ ማድረግ አለባችሁ ለምን አይናችሁ የሚያዩ ከሆነ መታጫውታቸው ስለሚመስላቸው በዛው ይቀጥላሉ ይነቃሉ ስለዚህ ለማስተኛት ካሰባችሁ አይን ኮንታክት መቀነስ ይኖርባችኋል ዘጠነኛው እና ወሳኝ ነገር ደግሞ አይን የምታስተኙበት ቦታ ብርሃናማ መሆን አለበት ማታ ደግሞ ጨለማና ጸጥ ያለ ቦታ መሆን አለበት ቀን ትንሽ ድምጽ ያለው በጣም ማይረብሽ ሆኖ ትንሽ ድምጽ ያለው ግን ከፍተኛ ብርሃን ያለው ቢሆን ጥሩ ነው ለምን የቀንና የማታ ልዩነት እንዲረዱ ሰርካዲያን ሪትም በደንብ የሚያቆት 3 ወር አካባቢ ነው ህጻናት ልክ 3 ወር 4 ወር ጀምሮ እየተስተካከለ ይላል እንቅልፋቸው ለምን እንደው ሰርካዲያን ሪትም ያማት የቀንና የማታን ሪትሙን በደንብ ያያውቁት እየተረዱት ይላል ማለት ነው
አስረኛውን የመጨረሻ በጣም ወሳኝ ነገር ደግሞ ህፃናትን በአግባቡ ፀሐይ ማሞቅ። ፀሐይ ስናሞቃቸው ሙቀቱን ብቻ ሳይሆን ጨረሩን ነው የሚፈልገው። ጨረሩን ሲያገኙ ቫይታሚን ዲ ያገኛሉ። ቫይታሚን ዲ ደግሞ እንቅልፍን በማስተካከል ለእንቅልፍ የሚመረጡ ሆርሞኖች አሉ። ዶፓሚን፣ ሴሮቶኒን እነዚህ መሳሰሉት እነዚህ በአግባቡ እንዲመረቱ ያደርጋል። ስለዚህ ፀሐይ ብርሃን ለህፃናት እንቅልፍ ወሳኝ ነገር ነው። ስለዚህ ለዛሬ ያለኝ መረጃ ይሄን ይመስላል። እኔ ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። ይህ ብሩኪድስ ዩቲዩብ ቻናላችን ነው። ባለፈው እንዳልኳችሁ ብሩኪድስ ዩቲዩብ ቻናላችን ሀክ ስለተደረገ ሀክ ተደርጎ ግን አብዛኛው ነገር ሪከቨር አድርገናል። አሁን ሪከቨር ማድረግ ያቃተን ሆም ፔጅ ላይ እንደምትመለከቱት የመኪና ምስሎች ናቸው ያሉት። ስለዚህ ብሩኪድስ 2 ወይም ብሩኪድስ ክሊኒክ ብለን ሌላ አዲስ ቻናል እንከፍታለን። የዛን ዲስክሪፕሽን ወይም ሊንኩን ከታች ዲስክሪፕሽን ላይ እናስቀምጣላችኋለን። ሰብስክራይብ ያደረጋችሁ አበረታቱን።